አድማጮች ዛሬ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት ፍላይ ካምፕ አለ። የዚህ ፍላይ ካምፕ ወይም ደግሞ ፍላይ ካምፕ ቴንት እንዴት ይገጣጠማል የሚለውን ነው ይዤላችሁ የቀረብኩት። ወይም ደግሞ ተንቀሳቃሽ ድንኳኖች እንዴት መገጣጠም እንችላለን የሚለውን ነው ይዤላችሁ የቀረብኩት። እንዴት እንደሚገጣጠም አሳያችኋለሁ። ይህ በላይ ሞቲቬሽን ነው። ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ። እንግዲህ ከኋላ ከዚህ ጋር የምታዩት ቴንት አለ። የገጠም ነው ያለው ቴንት ነው ማለት ነው። ይሄ ቴንት እንዴት በቀላሉ ፊክስ እንደሚደረግ ነው ማሳያችሁ ማለት ነው። በላይ ሞቲቬሽን ነው። ላይክ ሼር እና ሰብስክራይብ ማድረግ እንዳይረሱ። ኦኬ እዚህ ጋር እንግዲህ ቴንት እየገጠምን ያለ ነው ማለት ነው። እንግዲህ አሁን ቴንት እንዴት እንደሚገጠም እንደሚሰራ ይሄ ፍላይ ቴንት ይባላል። ለምግብ ለኪችን የምንጠቀምበት ካምፕ ነው። ይሄን ካምፕ አሁን እንዴት እንደሚገጠም ነው ማለት ነው ማሳያችሁ። እዚህ ጋር እንደምታዩት እንግዲህ ስፋቱ 10 ሜትር በ6 ሜትር የሆነ ስፋት ነው የቴንት። እዚህ ጋር መጀመሪያ እንደምታዩት ተጋዳሚ ብረቶች አሉ። እዚህ ጋር የንፋስ ምናምን ይዞት እንዳይሄድ የሚገባ ብረት አለው ማለት ነው። እነዚህ ሁሉም ይገባሉ። ስለዚህ መጀመሪያ ይሄን 10 በ5 የሆነ ብረት እናቆምና እሱን በመስማር ከተመታ በኋላ ላይክ ዚስ ማለት ነው። እዚህ ጋር እንደምታዩት በእንደዚህ አይነት ኔል ትልቅ እንትን መስማር ይመታል ማለት ነው። ከተመታ በኋላ ይሄን የዚህ ብረት ከጨረሰ በኋላ ይሄንን የወለል ንጣፍ ነው። የወለል ንጣፉን እናለብሳለን ማለት ነው። የወለል ንጣፉን ከአለበስን በኋላ ቀጥታ ብረቶችን መዘርጋት እንጀምራለን ማለት ነው። እዚህ ጋር እንደምታዩት እንግዲህ እዚህ ጋር ብረት አለ። እነዚህ እንዳሳያችሁ ይሄ ድንኳኑ ንፋስ ምናምን እንዳይነቅለው በደንብ በውስጥ የተጠናከረ ነው ማለት ነው። ከዛ በኋላ ብረቶች ማቆም እንጀምራለን ማለት ነው። ብረቶችን እንደዚህ ካቆምን በኋላ አሁን የሚቀረን ቴንት ማልበስ ይሆናል ማለት ነው። እዚህ ጋር እንግዲህ እዚህ ጋር በር አለች። እዚህ ጋር እንደምታዩት በር አለ። በዚህና በዛኛው በኩል በር አለ። በዛኛው በኩል ቴንት መግጠም ተጀምሯል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ይታሰራል። ያቺ ጫፍ ላይ የምናያት ነገር ትታሰራለች ከብረቱ ጋር ላይክ እንደዚህ ይሆናል ማለት ነው። ከዛ በኋላ ነው ድንኳን መልበስ የሚጀምረው። የስ እዛ ኤሲም ይገጠምለታል ማለት ነው። ይሄን ይመስላል ማለት ነው። ቴንት እንግዲህ ይሄ ወለሉ ላይ ያለ ነው። በዛኛው ሳይድ በር በኩል እየተገጠመ ነው ያለ ነው። አሁን በዚህኛው በኩል ይቀርናል። ከላይም ድንኳን እናለብሳለን እና በጣም ቀላል ነው። በቃ ብረት መገጣጠም ነው። ጀስት እዚህ ጋር እንደምታዩት ይሄን ብረት እዚህ ጋር የምታዩት 3 ብረቶች የተገጣጠሙ ብረቶች ናቸው እዚህ ጋር ያሉት። እዚህ ጋር አንድ ቋሚ አለ ቀጥሎ መሄድ። ከዚህ ወደዚህ ያለው አንድ ብረት ነው። ከዚህ ወደዚህ ያለው አንድ ብረት ነው። በዛኛውም ጎን አንድ ብረት አለ ማለት ነው። ያ ነው እንግዲህ እና ቀላል ነው። በዛኛው በኩል የገጠምን ያለ ነው። for YouTube ዩቲዩብ ያ እዚህ ጋር እንደምታዩት እንግዲህ በዚህኛው ሳይድ በር ተገጥሞ አልቋል ማለት ነው። አሁን የላይኛው ቴንትና በዛኛው በር በኩል ያለ ቴንት ነው ማለት ነው የሚቀረን። እሱን ደግሞ አሳያችኋለሁ። እስከ መጨረሻ ድረስ ይካተሉ። ይህ በላይ ሞቲቬሽን ነው። ላይክ ሼር እና ሰብስክራይብ ማድረግ እንዳይረሱ። መልካም ቴንታችን እየገጣጠምን ያለ ነው ማለት ነው። እዚህ ጋር በር ገጥመናልኝ። አሁን ወደ ውስጥ ደግሞ እንሄዳለን ማለት ነው። አቶ ኤፍሬም ይባላል የቴንት ገጣሚያችን። እንደም የሲ
እንዲሁም ኤሌክትሪክ የሚገጣጥም ሰው ነው። እንደምታዩት አሁን እየገጠምን ያለ ነው። እንደምታዩት አሁን እየጨረስን ያለ ነው። የሚትቀረን እቺ የላይኛው የምታዩት የላይኛው ቴንት ነው የሚቀረን እንጂ ጨርሰናል ማለት ነው። ስለዚህ በቀላሉ ቴንትን ለመገጣጠም እንደዚህ ያን ያህል ከባድ አይደለም ማለት ነው። አሁን የላይኛውን ቦታ ያለበስን ያለ ነው። ይሄን ይመስላል ማለት ነው። ቴንት በቀላሉ እንዴት መግጠም እንደሚቻል ያሳያችሁ ማለት ነው። ይሄን ይመስላል። ቴንት መገጣጠም ቀላል ነው ማለት ነው። ውድ የዩቲዩብ ተከታታዮች ላይክ፣ ሼር እና ሰብስክራይብ ማድረግም እንዳይረሱ። መልካም ቴንትን እንደዚህ በቀላሉ ይሄን ይመስላል አጠቃላይ ቴንት አገጣጠም ማለት ነው። እንግዲህ ሁሉም ተገጣጥሟል። በሚያምር ሁኔታ የተገጠመው እንደምታዩት ቴንት አለው። ይህ እዚህ ጋር የምታዩት ነገርም ከላይ የሚሆን ነገር ነው። እዚህ ጋር እንደምታዩት ስለተከታተላችሁኝ አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሱ።